የሀገራችን የፊልም ኢንዱስትሪ ከመተችበት ምክንያቶች አንዱ ሴት ተዋናያን ቆንጆ ስለሆኑ ብቻ ወደ ፊልሙ ሙያ የሚገቡበት መንገድ ነው። የፊልም ጥበብ በገሃዱ ዓለም ያለ አለም በመናባዊ ታሪክ በተዋናያን ተተርኮ ለእይታ የሚቀርብበት ትልቅ ጥበብ ነው። ይህንን ታሪክ የሚተርኩት ተዋናያን ለገጸ ባህሪው የሚመጥን ችሎታ ሲኖራቸው ይመረጣሉ። በእኛ ሀገር ግን የተዋናያን መረጣ በተለየ ሴቶቹ ፍየል ወዲህ ቅዝምዝም ወዲያ ከሆነ አመታትን አስቆጥሯል። የኢትዮጵያ ሴቶች ሁሉ ቆንጆ ሴቶች ይሆኑ ይመስል በፊልሞቻችን ላይ ቆንጆ ሴቶችን ማየት ግዴታ ሆኖብናል። በፊልሙ ኢንዱስትሪ መልካም የሆኑ ተዋናያንን የትወና ችሎታ ኑሯቸው ብናይ ጥሩ ነው። ምንም ችሎታ ሳይኖራቸው ቆንጆ ስለሆኑ ብቻ ተመርጠው ወደ ፊልሙ ትወና የገቡ ደስተኛ ያደረጉን ጥቂት ተዋናያን መኖራቸውን አንዘነጋም። እነዚህንም በቁንጅናቸው ስላገኘናቸው እያመሰገን፣ ነገር ግን ምንም ችሎታ ሳይኖራቸው ደግሞ ቆንጆ ስለሆኑ ብቻ ተመርጠው ወደ ፊልሙ ትወና የገቡ ተመሳሳይ ትወና የሚያሳዩንን 10 የሀገራችንን ሴት ተዋናዮች ይዤላችሁ ቀርቤያለሁ። ሰላም የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች፣ በዛሬው የምርጥ 10 ፕሮግራም እነዚህን 10 ሴቶች እንቃኛለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ የጋበዝኩ፣ ቻናሉን ሰብስክራይብ፣ ሼር እና ላይክ ማድረግ እንዳትረሱ። ወደ ፕሮግራሙ አልፋለሁ። በአስረኛ ደረጃ ላይ የተቀመጠችው ምንም የትወና ብቃት ሳይኖራት በውበቷ ብቻ ወደ ፊልሙ ዓለም የገባችው ተዋናይት ሳሮን አየልኝ ነች። አነጋጋሪዋ የ19 ዓመቷ ተዋናይት ሳሮን አየልኝ ወደ ፊልሙ ኢንዱስትሪ እንድትገባ ትልቁ ሚና የተጫወተላት የትወና ችሎታዋ ሳይሆን ውበቷ ነው። ከዓመት በፊት አስጌና ማይኩ እየተቀባበሉ በዘፈኑት አኩኩሉ በተሰኘው የሙዚቃ ክሊፕ ላይ የሀገራችንን ባህል የማይወክል አለባበስ በመልበስ የብዙ ሰዎች አይን ውስጥ ለመግባት ትችላለች። በዚህም እውቅናዋ 4 የሚጠጉ የሙዚቃ ክሊፖች ላይ ለመስራት ትችላለች። እንዲያ ያለ ነበር ይህች ተዋናይ በአዲሱ ሰው ዳይሬክተር አይን ውስጥ የገባችው። አዲሱ ሰው የሳሮን የመጀመሪያ ፊልሟ ሲሆን ከዛ በኋላ 2 ፊልሞችን ምንም የትወና ችሎታ ሳይኖራት እንዲሁ በደፈናው ለመተወን ችላለች። በዘጠነኛነት ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይት የሆነችው ተዋናይት ብሩክ ትሽመልስ ነች። አነጋጋሪዋ የ22 ዓመቷ ተዋናይት ብሩክ ትሽመልስ ወደ ፊልሙ ኢንዱስትሪ እንድትገባ የረዳት የትወና ችሎታዋ ሳይሆን ውበቷ ነው። በፌስቡክ ላይ የምትለቃቸው ፎቶዎች የእውነት ሐሰት ፊልም ፕሮዲውሰር አይን ውስጥ አስገባት። በፎቶ ላይ አይቶ ወዷት ስለነበር ለፊልሙ መረጣት። በፊልሙ ላይ ተሳተፈች። በዚህ ፊልምና ቀጥላ በሰራችው ፊልሟ ታዋቂ ሆነች። ከትወና በላይ ውበቷ ያሳወቃት ብሩክታዊት ሽመልስ እድሜዋና የልደቷ አከባበር በቀን 3 በልቶ የማያድረውን የኢትዮጵያ ሕዝብ ላይ ሙድ ያዘችበት። ሕዝቡም ብሩክታዊት ሽመልስ ሀብቴ የኢትዮጵያ ሕዝብ ነው ስትል ስማሽ ብሎ ጥርሱን ነክሶባታል። በ8ኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይት የሆነችው ተዋናይት ፈናን ህድሩ ነች። መልካሟ ፈናን ህድሩ ጎበዝ ተዋናይት እንደሆነች የፊልም ትወና የሚያውቁ ዳይሬክተሮች ይመሰክሩላታል። ዛሬ ዝነኛ እንድትሆን ምክንያት የሆናት ግን ውበቷ ነው። የጓደኛዋ የፊልም ምርቃትን ለማስመረቅ በሄደችበት አጋጣሚ ድምፃዊ እሱ ባሉ ይታየው አይን ውስጥ ገባች። እሱ ባሉ ይታየው በውበቷ ተማርኮ ማሬ ማሬ እያለ ዘፈነላት። በዚህ ክሊፕ ላይ ያዩዋት የፊልም ዳይሬክተሮች ለፊልማቸው እየተመኟት ወደ ፊልሙ ትወና እንድትገባ መንገዱን አቀለሉላት። ከ5 ፊልሞች በላይ የሰራችው ፈናን ህድሩ ለነገው የፊልሙ ኢንዱስትሪ ተስፋ የጣልንባትም ሴት ተዋናይ ነች። በ7ኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይት የሆነችው መታሰቢያ ታደሰ ነች።
ከ13 ፊልሞች በላይ የተወነችው መታሰቢያ ታደሰ ወደ ፊልሙ ተወና እንድትገባ ምክንያት ሆናት ውበቷ ነው። ኢንተርኔት እየተጠቀመች ያለ ውበቷን ያደነቀው ዳይሬክተር ለኢንጂነሮቹ ፊልም አጫት። እድሉን በአግባቡ እየተጠቀመችው መታሰቢያ ከኢንጂነሮቹ በኋላ 12 ፊልሞችን በድንቅ የተወና ብቃቷ ተወናለች። በስድስተኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይ የሆነችው ሳሃር አብዱል ከሪም ነች። ቆንጆዋ ተዋናይ ሳሃር የፊልም ተዋናይ እንድትሆን ያስመረጣት ውበቷ ሲሆን፣ ሳሃርም አማላይነቷን ተጠቅማ ያንቹ ሊባ፣ የፍቅር ኤቢሲዲ፣ ባትመጭም ቅጠሪኝ፣ ላቪያጆ፣ እንዳበሻና የማዕበል ዋናተኞች የቴሌቪዥን ድራማ ላይ ተውናለች። ሳሃር በርከት ያሉ ፊልሞች ላይ ብትተውንም ተመሳሳይ ትወናዋ ታዋቂ አክተር እንድትሆን አድርጓታል። በአምስተኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም አክተር የሆነችው ተዋናይት ሜላት ነብዩ ነች። ገዳማዊቷ አርቲስት ሜላት ነብዩ ቆንጆ መሆኗን ነግሯት ወደ ፊልሙ እንድትገባ የነገራት ጓደኛዋ ነው። የውበቷ አድናቂ የሆነው የቅርብ ወዳጇ ይህንን ውበቷን ፊልም ብትሰራበት ስኬታማ እንደምትሆን ነገራት። ወዳጇም ፊልም ሰሪ ጓደኞች ስላሉት እሺ የምትል ከሆነ እድሉን እንደሚያመቻችላትም ነገራት። ሜላት እድሉን ከተገኘማ ብላ የመጀመሪያ ፊልሟን ቀዮን ሰራች። የፊልም ፕሮዲውሰሮች እየተቀባበሉ ከ10 ፊልሞች በላይ አሰሯት። በአራተኛ ደረጃ ላይ የተቀመጠችው ፍሬያት የማነ ነች። ፍሬያት የማነ የመጀመሪያ ፊልሟ ጉደኛ ነች የተባለ ሲሆን፣ ለዚህ ፊልም ያስመረጣት ጉደኛ ውበቷ ዳይሬክተሩን ስቦት በወቅቱ አነጋጋሪ የነበረውን ፊልም ለመስራት ይችላለች። አማላይነቷን እየተረዱ የፊልም ፕሮዲውሰሮች ፍሬያትን ምርጫቸው በማድረግ ውበቷን በፊልሞቻቸው ላይ አሳይተውናል። እኛም ፍሬያትን ከ5 በላይ ፊልሞች ላይ ውበቷን ስለተመለከትን ተዋናይት ብለን መጥራቱን ተቀብለነዋል። በሶስተኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ ወደ ትወናው ዓለም የገባችው ተዋናይት ማህደር አሰፋ ነች። ቢሊዮነሯ አርቲስት ማህደር አሰፋ በሰው ለሰው ተከታታይ የቴሌቪዥን ድራማ መዲን ሆና ከመተወኗ በፊት በሆስተስ ስራ ላይ ተሰማርታ ትሰራ ነበር። በሰፈሯ ያለ አንድ የፊልም ባለሙያ በውበቷ ተማርኮ ፊልም እንድትሰራ ጥያቄ ያቀርብላታል። ማህደርም ሳታቅማማ ከአንዳንድ ጥያቄውን ትቀበለዋለች፣ ተዋናይም ትሆናለች። ሰው ለሰው ድራማን መስራት ከጀመረች በኋላ በሀገሩ ሌላ ሴት ተዋናይ የጠፋ እስኪመስለን ድረስ የማህደርን ፊልም ተመልክተናል። ታይፕ አክተር የሆነችው ማህደር አሰፋ ወደ ፊልሙ ኢንዱስትሪ ገብታ ተዋናይት ሚሊዮነር ለመሆንም በቅታለች። በሁለተኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይ የሆነችው አርቲስት ሃናን ታሪክ ናት። ቆንጆዋ ተዋናይት ሃናን በአቢሲኒያ የጥበብ ትምህርት ቤት ሞዴሊንግ እየተማረች የፍቅር ቃል ፊልም ፕሮዲውሰሮች የሞዴሊንግ ተማሪዋን ሃናንን ውበቷን አይተው ለፊልማቸው መረጧት። ሃናን ውበቷን ወደ ፊልሙ ኢንዱስትሪ እንድትገባ ምክንያት ቢሆናትም በግል ጥረቷና በዳይሬክተሮቿ እገዛ ምርጥ ሴት ተዋናይት ለመባል ችላለች። በርከት ባሉ ፊልሞቿም ድንቅ የትወና ብቃቷን አሳይታናለች። በምርጥ 10 ፕሮግራማችን በአንደኛ ደረጃ ላይ የተቀመጠችው ቆንጆ ስለሆነች ብቻ የፊልም ተዋናይት የሆነችው አርቲስት ሳያት ደምሴ ነች። ተወዳጇ አርቲስት ሳያት ደምሴ የ2004 ዓ.ም ሚስ ኢትዮጵያ አሸናፊ ነበረች። ወይዘሪት ኢትዮጵያ ከተባለች በኋላ ቆንጆ ስለሆነች ብቻ የጥላሁን ጉግሳ ባለቤት የነበረችው ሄለን ለሳራ ፊልም አጨቻት። ቆንጆ ስለሆነች ብቻ ወደ ፊልሙ ብትገባም በግል ጥረቷና በዳይሬክተሮቿ እገዛ አስገራሚ የትወና ብቃቷን ሳትሰስት አስመልክታናለች። የፊልም ባለሙያዎችም የትወና ብቃቷን ተገርመው በኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ የዓመቱ ምርጥ ተዋናይ ብለው በስላንች ፊልም ሸልመዋታል። የተከበራችሁና የተወደዳችሁ ውድ የዩቲዩብ ቻናል ቤተሰቦች፣ የሀገራችንን የፊልም ኢንዱስትሪ እንዲህ አስጎበኛችሁ። ሀሳብ አስተያየት ካላችሁ ኮሜንት ስር አስቀምጡልኝ።
ላይክ ሼር ሰብስክራይብ ማድረግም እንዳትረሱ በቀጣይ በሌላ አሪፍ ፕሮግራም ተመልሼ እመጣለሁ እስከዚያው ድረስ ደህና ሁኑ ቻው